አሁን ከአዲስ አበባ ወደ ጨፌ ስትሄድ ለጓደኞቼ ምን ትነግራቸዋለህ? ጨፌን እሱ በጣም የጠየቀ አስፋልት ተሰራ ነው እንዴ? ታዲያ ነፃነት የፈለገ ግቢውን ለቆ ሁልክ ነው። ይከዳል። ይከዳል። ሂድ አበቃ ሂድ። ውሸቱ ውሸቱ አይደለም እኔ እሸቱ ነኝ። ያንቺ ጀግና ማን ነው? ሰማይና ምድር የፈጠረው እግዚአብሔር። ሰላም ጋይስ እንዴት ናችሁ? ያው ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁ። ዛሬ እንግዲህ የምናየው ድንቅ ልጆችን ነው። ድንቅ ልጆችን እየተመለከትን ሪያክሽን እናረጋባችኋለን። ተታዘና ይያልን እስከመጨረሻው አብረን ቆያለን። ቪዲዮውን ከመጀመራችሁ በፊት ላይክ አድርጉት ፕሊስ ፕሊስ ላይክ አድርጉት ላይክ አድርጉት። ላይክ በማድረግ እንጀምራለን። ወደ መጀመሪያ ቪዲዮ ባብዛኛው የዘፈንክልኝ ያለው የፍቅር ዘፈን ነው። አንተ ለምን ከድሜ የሚሄድ ዘፈን አትመርጥም? ከድሜ አኩል እንደኔ አጥን። አዎ ማለት የጻናት ዘፈን አለ ብዙ ወይዬ ነላ ወይዬ ትላላችሁ? እሺ ኦርዬ ወይዬ። አንተ ግን ራፐር ነኝ ብለህ ነው እንዴ እንደዚህ? የልጅ እንግዲህ ሰሞኑን በጣም በጣም ተወዳጅነትን እያተረፈ ይገኛል። በአንድ ቀን ውስጥ ነው ከአንድ ሚሊዮን በላይ እይታዎችን ያገኘው። በፍጹም ለህፃናት የሚሆን ግጥም አይደለም። ለህፃናት የሚሆን ግጥም አተ ነው እና እንሂድ እንሂድ በጫካ ልበልል። አዎ ስንት አመት ነው? እኔ 6። ትልልቅ ሰዎች ናቸው ያንን ግጥም ማለት ያለባቸው። አንተ ግጥም እሺ ለማለስ ነው ግጥሙ? ሾንጥሽ ማን ነው ሾንጥሽ? ሾንጥሽ እኛ ሀገር ጉራ አይደለም ያኩቻ ነው ጉራ። ስፖርት ሳይሰሩ እኔ አኩቻ ነኝ። ወዋ አስተውላችሁታ? አኩቻን ኢሚቴት ያደረገበትን መንገድ በጣም የሚገርም ነበር። ስፖርት ሳይሰሩ እኔ አኩቻ ነኝ። ወዋ ጭም ወላጋሽ ማሙዳ ዲኔ አብስት ጎመን ከቀ የበላው አራድየ ነኝ። እረላስ እኛው ደሞ ለየት ይላል። እኔ ግን አንዳንድ አዲስ አበባ ሴቶች በጣም ነው የምትገርሙ። ገላችሁን ሲም ካርድ በምታክል ሳሙና እየታጠባችሁ፣ ቲሸርት ከእጣችሁ እየተዋሳችሁ፣ ካልሲ ከወንድማችሁ እየተዋሳችሁ፣ ሱሪ ከጓደኛችሁ እየተዋሳችሁ፣ መኪና የሌለው ወንድ አላገባም ስትሉ ግን ትንሽ አታፍሩ? እፈሩ። የምር ግን ማመክሯት ነው እቺ እዲ የመከርሻት ልጅ ግን ኧረ በስመ አብ ነፍስሽ አይማርም። ትናንትና ማታ ከጣራ በላይ ስታሽካኩ የነበረው የኔ ስንዱ ቤት ስታዲየም መሰላችሁ? በተከራየ ነው ቤት ለጻነት እንፈልጋለን። የኔ ቼኩቬራ ቼኩቬራን አይናገሩብኝ። አይ ክፍታፍ አፈን አትክፈት። ለኛ ታፈነ መኖር አንችልም። ነፃነት እንፈልጋለን። ታዲያ ነፃነት የፈለገ ግቢውን ለቆ ሁልክ ነው። ይከዳል ይከዳል። ሂድ አበቃ ሂድ። እዚህ ልጆች እኮ አልተሻሉም። በጣም የሚገርም ነበር። እንደ ልጅነቱ አይደለም በጣም የሚገርም ነው ቪዲዮ። ያንቺ ጀግና ማን ነው? ሰማይና ምድር የፈጠረው እግዚአብሔር። ህፃናት ወደ እኔ ይመጡ ዘንድ አስከልክሏቸው አይደል የሚለው ቃሉስ? እግዚአብሔር በህፃናት ሲገለጥ ደግሞ በጣም ያምራል። ሰዎች ግን አንቺን ይወዱሻል? ይወዱኛል። ለምንድን ነው የሚወዱሽ? እንደ ፀሐይ ሰላም ማበል። አረ ኮንፊደንስ ተበጅ። የቻናላችን ቤተሰቦች እንዲሁም አዲስ ለመጀመሪያ ጊዜ ይህን ቪዲዮ የምትከታተሉ ሁላችሁም ሰብስክራይብ በማድረግ በቀጣይ የሚለቀቁ ቪዲዮዎችን መከታተል ትችላላችሁ። እንኳን ደህና መጣሽ። እንኳን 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 ደህና መጣሽ ስልሽ አንቺ ምን ትያለሽ? እንኳን እንኳን አረሩ እችን ሰዓት መልሽ አይጀምርም። ሹ እንኳን ምን እንኳን መጣን ምን አይደለም ማለት እንኳን ደህና ቆያችሁ ነው የሚባለው። እንኳን ደህና ቆያችሁ። ብራቮ። ውጭ ሀገር ነው የተወለድሽዋ? እኔማ ኢትዮጵያ ላይ ነው የተወለድኩት። እዚህ ነው የተወለድሽው? እችኛ እኮ ነው የወለደችኝ። በቃ እና እንግሊዝኛ እንደዚህ ያስለመደሽ ማን ነው? እኔ ደግሞ አሜሪካን ቪዲዮ አይቼ እንደ ፈረንጅ ነው የምታወሪው። እኔ እኮ ራሴ ነጭ ነኝ፣ ለዛ ነው ፈረንጅ የምትመስለው። እሺ እናትሽ ግን ስናያት ቸኮሌት ወይ ጠይም ነች እንጂ ቀይ አይደለችም። አዎ ግን ብራውን ና። ምክንያቱም ማርቆስ ነው የተወለደችው።
አንቺስ? አዲስ አበባ ነው። እህቴ ቶሚን ጀነራል ግሊ አይቻል። እሺ የኢትዮጵያ ልጆች አይቻል ማልኩሽ አይደል እንዴ? እንተን ኩል ሰርቶም ያቃለ ቪዲዮ ከተመቻችሁ ላይክ አድርጉት ፕሊስ ምን ችግር አለው ላይክ አድርጉት ላይክ ላይክ ጋይስ ላይክ አድርጉት አንዴ ጥያቄ አለኝ እሺ አግብተሃል ሽማግሌ ልክ ያለው እጅህ ላይ ያለው እኮ ቀለበት ነው አው ቀለበት አስሬያለሁ እግዚአብሔር ይመስገን እኔ እኮ ነኝ ላገበይ ነበር በጣም ይቅርታ አርግልኝ በእናትሽ እኔ መቻወኳትን ደውለሽ እኔ ማገባ ጠብቀኛ ትይኝም እንዴ ለጠብቅ ነበር አንድ 15 አመት ከዚህ በኋላ ፍርፍር እንዴ ነው የሚሰራው እስኪ ድስቲ ታጠባል እሺ ኦቨን ኦቨን አለው ኦቨን ከሰል ላይ ደረጋል አው እንደሱ አውሪኝ እሺ ከዛ እሳት አላ እኮ ከዛ ድስቱን እሳት ላይ እናረጋውና ዘይት እናረጋበት መጀመሪያ ማለት ነው እሺ ከዛ ወለን ሽንኩርት እንልጣለን እሺ ከዛ ሽንኩርት ከትፈን እንጨምራለን እሺ ዘይቱ ላይ አው ይገርም ነው እሺ ከዛ ወላ ፍርፍር ከዛ በርበሬ አንጀሊና ፍርፍር ይባላል ዘፈን ተወጃለሽ አው የማን አድናቂ ነሽ ጄኒፈር ሎፔስ ከሀገር ውስጥ የማን አድናቂ ነሽ ድምጻይ ማዲንጎ ማዲንጎ ነፍሱን ይማር ነፍስ ይማር ውሸቱ ውሸቱ አይደለም እኔ እሸቱ ነኝ ውሸቱ አትበ እሸቱ ነኝ ነው አረ አረ ነው ውሸቱ አይደለም እሸቱ ነው ደብሮሽ አቃል ሜላት ቆየት አከኛ ነኝ እሺ እሺ እንግዳ ሲመጣ እግራቸውን ታጥቢያቸዋለሽ አረ ግን እኮ ገጠር ላይ እንግዳ ሲመጣ እግሩን ያጥባሉ ይወልሃል ሰፈራችሁ የት ነው ሰፈራችሁ አዲሱ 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 ፒኮክ ቤታችሁ የት ጋር ነው እስኪ ጠቁሚኝ ከዚህ ጋር ሆነሽ እዛ እዛ እንደዚህ ማተ ትሻገራለ ከዛ ደሞ ከዛ እንደዚህ እንደዚህ እንትን ኦና ነጋ ቃቃቃ ሚላለ ድንጋ አላው አቋል ከዛ ደሞ ቃቃቃ ብለ ትገባለ እሺ ከዛ ደሞ ቤታችን ትገባለ ከዛ ይሄ ነው እዛ ነው ቤታችን ዋው ይገርምና አሁን እንደዚህ ተነግሯቸው ይጣፋባቸው አጣፋባት ቀጥ ማታ ደሞ ከዛ ሰርፕራይዝ አረጋለሁ እሺ እኔ ቆንጆ ማታ የሆነን ድንቅ ልጆች ለዛሬ እንግዲህ ተዝናናና ነባቸው ቪዲዮዎች እነዚህ ናቸው በቀጣይ ደግሞ በሌላ ቪዲዮዎችን ሰብሰብ አድርጌ እንደዚሁ ተመልሼ እመጣለሁ ቪዲዮውን ከወደዳችሁት ሁላችሁም ላይክ አድርጉት ላይክ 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 አድርጉት ላይክ በማድረግ እንወጣለን በቀጣይ እስከምንገናኝ ሰላም ቆዩ ፒስ አውት